ሰው እዚህ ጋር ተኝቶ ይጸልያል። በነገራችን ላይ ታቦር ተራራ የሚለው ስም የወጣው ከታቦር ኢንተርቴይንመንት ነውና የታቦር ኢንተርቴይንመንት ቅርንጫፍ ነው። ምንድነው ቼከር የምን ቪዲዮ ላፈምስ ነው እንዳፈራ ላፈምስ ነው የምን ፋምስ ነው ከብዙ ውጣ ወረድ በኋላ እና ከብዙ ስቃይ በኋላ ወደ ታቦር ኢንተርቴይንመንት ዲና ወደ ብሎግ ዓለሙ ተቀላቅሏል። ሰላም ሰላም የተወደዳችሁ እና የተከበራችሁ ውድ የዩቲዩብ ቤተሰቦች እንዴት ናችሁ? ዛሬ ምን እንገኘው ከስቱዲዮች ነው ብሎግ ሰርቻላችሁ። ይህ ብሎግ ሰራ ለመጀመሪያ ጊዜ ነው። እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ቀረጻ አለብን በቢና ቲዩብ ቀረጻ አለብን የፕራንክ ቀረጻ። ከሱ በስተጀርባ ያለው ነገር ዝም ብለን እስኪ ዋል እናርክ። ባለፈው ለተም ብሎግ ሰራለው ስላልኩኝ ያው እኔ ደግሞ ሀደራ ምበላ ሰው አይደለሁ ቃሊና ክፋሪ ሰው ነኝ። አብረን እንውላለን ፈታ በቪዲዮ ፈታ ዘና ተላላችሁ ብዬ እርግጠኛ ነኝ አልጠራጠርም። ቪዲዮን ስጀምሩ እንደተለመደው ላይክ ማድረጋችሁን እንዳረሱ ስኬሚትን ጓዝ። የሚገርማችሁ ነገር በጣም ክረምት ነው። እንዴት እንደሆነ አይታወቅም እኛ ጋሮች አሉ የሚዘንበው። እዚህ ሰፈራችን ጭቃ ያስጠላል ያስጠላቸዋል። እንደምታዩት ይሄው በእንደዚህ ነጭ አማኔ ተንቀሳቀስ ነው ያለነው። በነገራችን ላይ እኛ ሰፈር በቃ የድሮ ኢትዮጵያ ታውቃላችሁ በቃ እንደዛው በቃ ሙሉ ነገር ከብቶ ያለበት መንገዱ ምናምን ዘጠናዎቹ አይነት ሰፈር ነውና እንደ ነገር እዚህ ጋር በጣም ልታውቁት ለተውት የሚገባ ቦታ ነው። ይዚያችሁ የመጣሁት ይሄ አካባቢ በተለምዶ ታቦር የሚባልበት ሰፈር ነው። ማለት ያው ታቦር ተራራ ላይ ነው ያለሁት። እንዳጋጣሚ ለምን ታቦር ተራራው ጥቼ ያው በዛውም የታቦር ኢንተርቴይንመንት ምንነትን ለምን አልነግራቸውም ብዬ ነው የመጣሁትና ይህ ታቦር ነው። እኔ ሰው ያየኝ ነው በየሱ እንደምታዩት ተራራው ላይ ወጥቼ ነበር። ሰው እዚህ ጋር ተኝቶ ይጸልያል። በነገራችን ላይ ሀዋሳ በጣም ጸላ ያለበት ሀገር ናት። ሀዋሳ ታቦር ተራራ ላይ ሆኜ ነው ያለሁት። በነገራችን ላይ ታቦር ተራራ የሚለው ስም የወጣው ከታቦር ኢንተርቴይንመንት ነውና የታቦር ኢንተርቴይንመንት ቅርንጫፍ ነው። ታቦር ኢንተርቴይንመንት ቢሎ ቻናል ተከፈተ። ከዛ በኋላ ያው እንደምታዩት ታቦር ተራራ ተባለ። ይሄ ተራራ ይታያል። አንተ የተራራ ሰፈር ልጅ እንዳትሉ ኮሜንት ላይ። ቤተሰቦች እንግዲህ ይገርማቸዋል ይሄ የምታዩት ሀዋሳ ነው። እና የሚገርም አዲስ መንገድ የተሰራ ነው እና ይታያቸዋል። ለመንገድ ተብሎ ነበር የተቆፈረው። ጋድ እንደነገርኳችሁ በቃ በጣም የሚገርም እንትን አምስት ቦታ ላይ ያለሁት። በነገራችን ላይ ሀዋሳ በመወለደኝ በጣም እድለኛ ነኝ ብዬ ነው የማስበው። ምክንያቱም ተፈጥሮ አለ ታያለ ተፈጥሮ አለ የምንፈልገውን ነገር እናገኛለን። ከዚህ ጀርባ ሀይቅ አለ ተራራ አለ አየሩ የሚገርም ነው ሰው ፍቅር ነው በቃ ምን ልበላችሁ። በነገራችን ላይ እቺን ነገር ማሳየት ፈልጋለሁ አታችኋለሁ። ተራራው የታጠረው በዚህ አይነት ዲዛይን ነው እንትን ነው ምድር የሚባለው እንሰት በዚህ የታጠረው እና በጣም ውብ ነው። መታችሁ ማየት የምፈልጉ ሰዎች ካላችሁ ጥግ ድረስ ነው ማስጎበኛችሁ ከመጀመሪያ እስከ መጨረሻ።
አሁን የምገኘው ያው ልጆችን የማገኛቸው ቦታ እየኩ ነው ምን ገናኝበት የሆነች ቦታ አለ የሆነ ድርጅት አለና እዛ ዋይፋይ ለመጠቀም ነው ምንድነው የለማ የለም ፕራይቬሲ መውጣጥሩ አይደለም ኩና ቤተሰብ በሚል ሙድ ፕራይቬሲ መውጣለን ዋይፋይ የሚጠቀም ውጭ ምን ተጠቀምበት ቦታ አለ አንድ አንድ የኛ ሲዘጋ አረንፋስ ፋይናሊ ዊ ዲድ ኢት ደርሰናል ቦታው ላይ ደርሰናል አሁን እዚህ ቁጭ ብዬ ነው ልጆችን መጠበቃቸው ማለት ነው እንደምታዩት ቦታችን ይሄን ይመስላል ማይ ጋድ ሁሌ ምን ከመጥበት በቃ አመልጠንም እቺ ቦታ በጣም ትገርም ቦታ ናት ኖቲፊኬሽን ከባ መሰለኝ ከላይ እና እዚህ ነው ምን ከመጣው እዚህ ነው ምን ያዘገው ብዙን ጊዜ ቤተሰቦች እንግዲህ ከልጆች ጋር ተገናኝተናል ያው ከነዚህ ጋር ነው ምን ቀርጸው እ ማን እንግዲህ ቪዲዮ እንሰራለን ፕራንክ ቪዲዮ እንሰራለን ንገርም ቪዲዮ እንደምን እናጠራጠርም እህ አንዴ እዚህ ጋር የሆነ ያዩት ሰው አለና ቲክቶክ ለመስራት ተፈራችን በጣም ተሰብስቧልና እና ኤጀለስ ነባ ያው ሆኖ አስም እንደምትት ቪዲዮ ሊሰሩ ነው ያሉት ምንድነው ቼከር የምን ቪዲዮ ላፈምስ ነው እንዳፈራ ላፈምስ ነው የምን ፋምስ ነው ተሰፎች እንግዲህ ያው ሰርተን እየመጣን ነው ብዙ ቻሌንጅ ነበር በእውነቱ እንዴ ነበር ማን በጣም ከባድ ነበር ያንደ ነገር ተናገርስኪ ያው በጣም በብዙ ስፋለ በመጣፋስ በላላ እናንተ ሁላችሁ ማበረታታ አርጉ ሰፖርት ማድረግ አለባችሁ እና የዛሬው ብሎግ ይሄን ይመስላል እና ስክሪፕት ከዚ ዲስክሪፕሽን አንተ አ ተንሱቪ ይባላል ያው ተንሱቪ ሰብስክራይብ አድርጉት ሪአክሽን ነው የሚሰራው እና ይሄ ያለው ቻናል አለው አስገራሚው ለታዎችን ነው እና በቀጣይ ባሪ ቪዲዮ እንገናኛለን ይመጫችሁ እንደዚህ ነው የሚደረገው